ሰላም ጤና ይስጥልኝ ማርቲ ነኝ። ዛሬ ደግሞ በ4 ሰዓት ተኩል ውስጥ የሚደርስ ወቅቱን በተመለከተ ቤታችን ውስጥ ባለው ዱቄት እንጀራ እንዴት መጋገር እንደምንችል ነው። እንደምታዩት የምጠቀመው ኦል ፐርፐስ ፍላወር ነው። 3 ብርጭቆ የዳቦ ዱቄትና 1 ብርጭቆ ጤፍ አርጌ ቀላቅለዋለሁኝ። ይሄ 4 ሰዓት ተኩል እርሾውንም ጨምሮ ነው። ከስክራች ከመጀመሪያው ጀምሬ ነው ማዘጋጀው። በጣም ቀላል ነው። አሁን አብረን እንከታተለው። በመጀመሪያ እንግዲህ የማደርገው 3ቱን ብርጭቆ የዳቦ ዱቄትና 1ዱን ብርጭቆ የጤፍ ዱቄት በወንፊት እመታዋለሁ። በወንፊት ስንመታው አየር ውስጡ እንዲገባና በኋላ አይን ለማውጣት እንዲረዳን ያደርጋል ብዬ አምናለሁ። በዛ ላይ ደግሞ ማጣራቱም ጥሩ ነገር ነው። ሁሉ ጊዜ ዱቄትን በወንፊት መምታት። መጀመሪያ የማደርገው 2 ብርጭቆ ለብ ያለ ውሃ ውስጥ 1 የሾርባ ማንኪያ እርሾ እቀላቅልና በደንብ አዋህደዋለሁኝ። ለብ ያለ ውሃም ስለሆነ ወዲያው ቶሎ ይዋሃዳል። የበጠበጥኩትን እርሾ በወንፊት በተመታው ዱቄት ላይ እያፈሰስኩ ትንሽ እያፈሰስኩ በደንብ አድርጌ አሸዋለሁ። እንዳያችሁት የዳቦውን ዱቄት ኦቨን ውስጥ አላስገባሁም፣ ግን በደንብ መታሸት ስላለበት በመሽንም ይሁን በእጄም ይሁን በደንብ አድርጌ ማሸት አለብኝ። እንዲህ እያፈሰስኩ ቢያንስ ከ3 እስከ 5 ደቂቃ ድረስ በደንብ አድርጌ እቀላቅለዋለሁ። መቀላቀል ብቻ ሳይሆን በደንብ መታሸት አለበት። 4-5 ደቂቃ ያህል በእጄ እንዳላሽ በማለት በማሽን ጀመርኩ፣ ግን ለትንሽ ጊዜ በማሽኑ ከቀላቀልኩት በኋላ በእጄ እንደገና በደንብ አሸዋለሁኝ። ብዙ ጊዜ እኔ በግሎቭ መጠቀም ወዳለሁ፣ ግን እንጀራ ስናቦካ በግሎቭ ካቦካ ነው ውጤቱ መጨረሻ ላይ ጥሩ አይመጣም። ስለዚህ በእጄ በደንብ አሸዋለሁኝ። እርሾውን የቀላቀልኩት ለብ ባለ ውሃ ነው፣ ግን አሁን ደግሞ እያቀጠንኩት ሲሄድ በቤቱ ቴምፕሬቸር ውሃ ነው። ቀዝቃዛም አይደለም ሙቅም አይደለም። ጠቅላላ የተጠቀምኩት ውሃ 2 ብርጭቆ እርሾውን ለመበጥበጥ፣ 1 ብርጭቆ ተኩል ደግሞ እንደዚህ ለማቅጠን ነው። በዛ ቢል ደግሞ ያው 2 ብርጭቆ ለእርሾና 2 ብርጭቆ ለመበጥበጥ ነው የምጠቀመው። ዋናው የሊጡ ውፍረት ከፓንኬክ የቀጠነ ከክሬፕስ ደግሞ የወፈረ በመሃል ማለት ነው። ከፓንኬክ የቀጠነ ከክሬፕስ ወፈር ያለ ነው የማደርገው። አሁንም ትንሽ ወፈር ስላለ ትንሽ ውሃ ጠብ እያደረግኩ አዋህደዋለሁኝ። አንዴ እንደዚህ ቅጥነቱን ካስተካከልኩ በኋላ ክድን አደርግና ለ4 ሰዓት ወይም ለ4 ሰዓት ተኩል ያህል ሞቅ ያለ አካባቢ ነው የማስቀምጠው። ከ4 ሰዓት ተኩል በኋላ ደግሞ የሚመስለውን አብረን እናያለን። በነገራችን ላይ የዛሬ የምሳሌያዊ አነጋገር ጥያቄን እንጀራዬን እየጋገርኩ በኋላ አቀርብላችኋለሁ። አሁን 4 ሰዓት ተኩል ሆኗል። በደንብ ነው የቦካው። ከዚህ በኋላ እንግዲህ በደንብ ቀላቅዬ መጋገር እጀምራለሁ። ይሄንን እየቀላቀልኩ ያለው ባለፈው ቪዲዮ ላይ ላቀረብኩላችሁ የምሳሌያዊ አነጋገር ጥያቄ ብዙዎቻችሁ መልሳችኋል። በጣም ጎበዞች። መጀመሪያ የመለሳችሁ ግን ሃናና ሎቲ ኤንድሪስ ነጋሽ በጣም ጎበዞች። የሁለታችሁ መልስ ተከታትሎን የመጣው። ባለፈው ቪዲዮዬ የጠየቅኩት ጥያቄ ከበሮ በሰው እጅ ያምር ሲይዙት ያደናግር ነው መልሱ። የመለሳችሁ በሙሉ በጣም ጎበዞች።
መጀመሪያ 2 ጭልፋ የሚያክል ለሚቀጥለው ጊዜ እርሾ አርጌ የምጠቀምበት አስቀምጣለሁኝ። አንድ ጊዜ እንደዚህ ካስቀመጥኩት ለምፈልገው ጊዜ ወጥ አድርጌ መጠቀም እችላለሁኝ። የማስቀምጥበት ኮንቴነር ደግሞ በደንብ ግጥም አድርጎ ሚዝ መሆን አለበት። አሁን ይሄንን ፍሪጅ ውስጥ አስቀምጠዋለሁኝ። የምጋግረው በጣም ትንሽ እንጀራ ስለሆነ በመጥበሻ ላይ ነው የምጋግረው። ትልቁን መጋገሪያ አላሞቅም። ይሄው ቆንጆ ሆኖ አይኑም እየወጣ ነው። እንደዚህ በ4 ሰዓት በ5 ሰዓት ውስጥ ከመጀመሪያ ከእርሾው ጀምሮ እስከ መጋገር ድረስ ይሄን የመሰለ ቆንጆ እንጀራ ይወጣል። እኔ ወድጄዋለሁኝ። ብዙ ሰው ቃናው እንዴት ነው ይላሉ። አፍለኛ እንኳን ብዬ ልጠራው አልቻልኩም። ለምን እንደ አፍለኛም አይደለም። አፍለኛ ደግሞ ከስሩ ያራል አይደለ? ይሄ ስሩም አያርም። ቆንጆ እንጀራ ነው የሚወጣው። ኮምጣጣ አይደለም። ያ ነው ልዩነቱ። እንግዲህ የ3 ቀን 4 ቀን የምናሳድረው እንጀራ ኮምጠጥ ይላል፣ እርሾው ማለት ነው። ይሄ ጤፍ እንደ ልባችን የማናገኝበት ቦታ ይሄ ጥሩ ዘዴ ነው ብዬ አምናለሁ። ለምን ለሚያቀረው ሰው ደግሞ እንጀራ ኮምጣጣ እንጀራ ለሚያቀረው ሰው ደግሞ ይሄ በጣም ቆንጆ ዘዴ ነው። አሁን ወደ ምሳሌያዊ አነጋገር ጥያቄያችንን እንግባና ጥያቄው ይሄ ነው። መልሱን 1 2 3 4 ብላችሁ መመለስ ትችላላችሁ። ምርጫ አለው። ሲሞላ ይፈሳል ባዶ ቦታ። ሲሞላ ይፈሳል 1 ሲጎድል ያልቃል፣ 2 ሲፈስ ይሰበራል፣ 3 ሲከር ይበጠሳል፣ 4 መልስ አልተሰጠም። የቱ ነው መልሱ? መልስ የምትሰጡኝን የመጀመሪያም የመለሳችሁትን በሚቀጥለው ቪዲዮ ስማችሁን አስታውቃለሁ። ወደ እንጀራ መጋገር ልመለስና ይሄ እንጀራ አገጋገር እንግዲህ በአሁኑ ወቅት በዓለም ዙሪያ ሰው ሁሉ ቤቱ እንዲቀመጥ በሚወሰንበት ጊዜ እንዲህ በቀላሉ እየጋገርን መመገብ እንችላለን በማለት በማሰብ ነው ያቀረብኩት። የፉርኖ ዱቄት እንጀራ አገጋገሩንም አሳይን ላላችሁኝም በዛውም መልስ ይሆናል ብዬ ተስፋ አደርጋለሁ። ግሮሰሪ በመሄድ እንዳንመላለስ በማለት ነው። አይዟችሁ ሁላችሁም፣ እግዚአብሔር በዙፋኑ አለ። አትጨነቁ ለምንም ነገር። በፊትም ምን ብያለሁ? አንጨነቅ። በቃ የሚቻለውን ማድረግ ነው፣ መጠንቀቅ ነው እና መጸለይ። ዋናው ወደ እግዚአብሔር ብቻ ነው። የሰው ዕውቀት ከንቱ የሆነበት ዓመት ነው ዘንድሮ። የሰው ዕውቀት በቃ በእውቀቱ ምንም መድኃኒት እንኳን መስራት እስከማይቻልበት ድረስ በዚህ በሰለጠነ በተባለ ዘመን ማለት ነው። እና ወደ ፈጣሪያችን መጸለይ ያስፈልጋል። እንደዚህ እንጀራ ከጨረስኩ በኋላ አንድ ነገር ልጥቀስላችሁና የማስቀምጠው በዚፕሎክ ውስጥ ነው። እጥፍ አድርግና እንዲህ አድርጌ አስቀምጠዋለሁ። በዚፕሎክ ውስጥ ሲሆን ለስላሳ ሆኖ ይቆያል። በዛ ላይ አይበላሽም። ስንፈልገው በሚቀጥለው ቀን ወይ በሶስተኛው ቀን ወጣ አድርገን እኔ የማደርገው በመጥበሻ ላይ ሞቅ ሳደርገው በጣም ነው የሚጣፍጠው። ከእንጀራ እናቴ በልጅነቴ የተማርኩት ነገር ቢኖር ይሄ ነው። እንጀራ ሙቃ ነበር የምትበላውና ከስንት ዓመታት በኋላ ትዝ ሲለኝ እንደዛ አሙቄ ስሞክረው በጣም ቆንጆ ነው የሚሆነው። ማንኛውንም ያደረ እንጀራ በመጥበሻ ድስት ላይ ሞቅ አድርገን ስንበላው የበለጠ ይጣፍጣል። ከቻልን ማይክሮዌቭን ባንጠቀም መልካም ይመስለኛል። አሁን ላለንበት ጊዜ ደግሞ በተቻለ መጠን ደግሞ ሰውነታችን እንደ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ፣ ቲማቲም የመሳሰሉ በሱፕ መልክ እየጠጣን ኢሚዩን ሲስተማችንን በቃ ስትሮንግ ማድረግ፣ በሽታ እንኳን ለመቋቋም እንዲችል ማድረግ ያስፈልገናል። እኔ አሁን ከቤተሰቤ ጋር ነጭ ሽንኩርት እና ዝንጅብል የመሳሰሉ ነገሮችን በጣም ነው የምጠቀመው። በጣም ምክንያቱም ነጭ ሽንኩርት ከብዙ አይነት በሽታ
የሚከላከልና ለጉንፋን ለመሳሰሉት በሙሉ መፍትሄ እንደሆነ ስለሚነገር እሱም ማዘውተር በጣም ለዘለቄታውም ጤና ተስማሚ ግሩም ምግብ ነው። ቅዱስ እግዚአብሔር ሁላችሁንም ከሚታየው ከሚሰማው ሁሉ ይጠብቃችሁ። አይዟችሁ አይዟችሁ አይዟችሁ። ጤናና ሰላም ለሁላችሁ ይሁን።